በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። ቅዱሳንን እንወቅ። ዛሬ የምናየው የአባታችን የአቡነ ሳሙኤል ዘዋልድባ ክፍል ሶስትን ነው። እግዚአብሔር አምላካችን ቃሉን በልባችን እንዲያሳድርብን ለእኛ የሚሆነውን ነገር እንዲያቀብለን የእሱ መልካም ፈቃድ ይሁንልን። እግዚአብሔር አምላካችን በቸርነቱ በይቅርባይነቱ በአባትነቱ በዓለማችን ላይ ያለውን ደዌውን በሽታውን አስጨናቂውን ይህን ወረርሽኝ ከዓለማችን እግዚአብሔር ያጥፋልን። አሜን። ከዕለታት አንድ ቀን ምሽት በሆነ ጊዜ አባታችን አቡነ ሳሙኤል የሚመገቡትን ምግብ የእንጨት ስር ወይም ቅጠላቅጠል ባርከው ለመብላት ማዕዱን አስቀምጠው ባስቀመጡበት ላይ ሰይጣን ወይም እባብ ተመስሎ መጣ። ሰይጣን እባብ ተመስሎ መጣ። በአባታችንም ራስ አንጻር በጎጆ ተሽሎክልኮ በማዕዱ ላይ ምራቁን ተፋ። አባታችንም ረድኡን ዘሩፋኤልን ጠርተው ይህ ጠላታችን የሚያደርገውን ተመልከት አሉት። ሁለቱም ማለት አቡነ ሳሙኤልና ደቀ መዝሙራቸው ዘሩፋኤል ሁለቱም ምራቁን ሲያንጠባጥብ አዩት እባብ። ያ ደቀ መዝሙርም እባቡን ይመታው ዘንድ በትር ወሰደ፣ ከአባታችን እግር ስርም ወደቀ። የሄደበትንም አጡት። አባታችን ግን በልባቸው ጨከን ብለው በአብ በወልድ በመንፈስ ቅዱስ ስም ያንን ማዕድ ባርከው ይበሉ ይመገቡ ጀመር። ያ ደቀ መዝሙርም አባታችን ሲመገቡ አይቶ የእባብ መርዝ ትበላለህን አላቸው። አባታችንም በአብ በወልድ በመንፈስ ቅዱስ ስም ከተባረከ መርዙና መድኃኒቱ ሁሉ ይሻራል አለው አሉት። ደቀ መዝሙሩም ብቻዎትን ይበላሉን? እኔም ለእኔም ስጡኝ እንጂ ብሎ ፍርሃቱ ርቆለት ሁለቱም ተመገቡ። የነካቸውም የለም። ማዕዱም ከተጨረሰ በኋላ እባቡ ወጥቶ ሞተ። አባታችን አባ ሳሙኤል የቀለምሲስን ወይም የራእይን መጽሐፍ በየዕለቱ ይደግሙ ነበር። እርሳቸውም የደገሙ ሳለ የተመረጠ ዮሐንስ ወደ እርሳቸው መጥቶ የራእዩን መጽሐፍ ይተረጉምላቸው ነበር። አባ ሳሙኤልን ቅዱሳን መላእክትም
ይራዷቸው ነበር። ይራዷቸው ያገለግሏቸው ነበር። በቅል ውሃ ቀድተው የሚያመጡላቸው ጊዜ ነበረ አለ። አንድ ቀን አባታችን በገዳም ውስጥ ሳሉ ጌታችን ኢየሱስ ክርስቶስ ይጎበኛቸው ዘንድ ወደ እርሳቸው መጣ። ከእርሳቸውም ጋር ተቀምጦ ወዳጄ ሳሙኤል ሰላምታ ይገባል። አንተ ግን ከትንሽነትህ ጀምሮ አገለገልኸኝ፣ ምን አደርግልህ ዘንድ ትወዳለህ አላቸው። ትሑት አባ ሳሙኤልም የነፍሴ ፈጣሪ ጌታዬ አምላኬ ሆይ፣ መልካም ሀብት ሁሉ ከአንተ ዘንድ ነውና ምሕረትህንና ብሩህ ፊትህን ታሳየኝ ዘንድ እሻለሁ አሉ። ጌታችንም አገልጋዬ ወዳጄ ሆይ የፈለግከውን እሰጥሃለሁ፣ ዳግመኛም ያልፈለግከውንም እጨምርልሃለሁ አላቸው። አባ ሳሙኤልም ጌታዬ ሆይ አንዲት ልመናን እለምናለሁ፣ በሕይወቴ ዘመን ሁሉ ኃጢአቴን አይ ዘንድ እወዳለሁ፣ የሌላውን ኃጢአት ግን አታሳየኝ አሉት። አባ ሳሙኤል ጊዜው ደርሶ ከማረፋቸው በፊት ቅዱስ ሚካኤል ነሐሴ 16 ቀን ወደ ገነት ነጥቆ ወስዶ ከእረፍታቸው በኋላ ከልጆቻቸው ጋር የሚኖሩበትን ስፍራ አሳይቷቸዋል። በገነት ያሉ ቅዱሳንንም ሁሉ ካሳያቸው በኋላ በእግዚአብሔርም ዙፋን ፊት ቀርበው ምስጋናና ቃል ኪዳን ተቀብለው ወደ ባታቸው ተመልሰዋል። እረፍታቸውም ታኅሳስ 12 ቀን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዕለት በጊዜ እረፍታቸውም ሲደርስ ጌታችን በስብሐተ አእላፍ መላእክት ተገልጾ በስምህ የተማጸነውን በጎ የሰራውን ዜና ገድልህን ያጻፈ ያነበበ የተማረ ያስተማረውን እስከ 10 ትውልድ ድረስ ምሬልሃለሁ። በዚህም ቦታ የሚሰበሰቡ ማለት በዋልድባ የሚሰበሰቡ ልጆችን ከዕዳ ከፍዳ እሰውርልሃለሁ አላቸው። እንኪያስ ቦታዋን ባርክልኝ ብለው እንደ መሶብ እንደ ወስከምቢያ እንደ መሶብ ወስከምቢያ አንስተው አስባርከዋት በዚህ ዕለት አርፈዋል። ጸሎታቸው፣ ረዴታቸው፣ በረከታቸው ይደርብን፣ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች ዛሬ ሶስተኛውን ክፍል ነው ያየነው። ዛሬ የምናየው መርዙና መድኃኒቱ ሁሉ ይሻራል በሚል ነው። አዎ፣ በአብ በወልድ በመንፈስ ቅዱስ ስም ከተባረከ መርዙና መድኃኒቱ ሁሉ ይሻራል የሚለው እናያለን። እንግዲህ ከላይ እንዳየነው አባታችን በትርህምት በገዳም በዋልድባ ገዳም እዛ የሚበላው ቅጠላቅጠል ነው፣ ስራ ስር ነው። እዛው ቅዱሳን የሚመገቡት የራሳቸው ምግብ አለ፣ እህል አይበላም። ነገር ግን ደቀ መዝሙራቸው ምግቡን አዘጋጅቶ የሚመገቡት አንድ ጊዜ ነው፣ በቀን አንድ ጊዜ ነው። በዛን ሰዓት ሰይጣን ዲያብሎስ በእባብ ተመስሎ መጥቶ በላያቸው ላይ ከተቀመጡባት ዳስ ላይ በላያቸው ላይ ይዞር ጀመር እባቡ። ከዛም በኋላ ምግቡን እዛ ተቀብለው እንዳስቀመጡ ምግቡ ላይ ምራቁን ተፋበት፣ ምግቡ ላይ መርዙን ተፋበት ማለት ነው። አሁን ይህንን ጉዳይ ማን ያያል?
አድቆ አባታችን አዩ። ደቀ መዝሙራቸው ዘሩፋኤል አየ። ሁለቱም አዩ። ደቀ መዝሙራቸው ምን አሉት? ይኸው የሰይጣን የጠላታችን የዲያብሎስ ተንኮል ይህን ስራ የሚሰራው ዲያብሎስ እንደሆነ ምቀኛው ዲያብሎስ እንደሆነ ስለሚያውቁ ስለተረዱ ለደቀ መዝሙራቸው ነገሩት። እሱ ደግሞ ለመግደል ለመምታት እንትን ሲል በመስቀል ሲያማትቡት ጠፋ። በኋላ ግን ሙቶ ተገኘ። ነገር ግን ምንድን ነው ትቶት ሄደው? ምንድን ነው ያደረገው? መርዙን ነው የተፋው ምግቡ ላይ እንዲሞቱ፣ ተመርዘው እንዲሞቱ። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ለሰባው አርድእት ለአስራ ሁለቱ ሐዋርያት የተናገረውን ቃል ነው ጻድቁ አባታችን በአብ በወልድ በመንፈስ ቅዱስ ከተባረከ በስሙ ከተባረከ መርዙና መድኃኒቱ ሁሉ ይሻራል ብለው ለደቀ መዛሙርታቸው አስተማሩት ይላል። ይሻራል። ይህን ኃይለ ቃል የት እናገኛለን? የሉቃስ ወንጌል ምዕራፍ 10 ቁጥር 17 ላይ እንደዚህ ይላል። ሰባውም ሰባው ሲል ሰባው አርድእት ማለት ነው። ሰባውም በደስታ ተመልሰው ጌታ ሆይ አጋንንት ስንኳን በስምህ ተገዝተውልናል አሉት። አጋንንት እንኳን በስምህ ተገዝተውልናል አሉት። እንዲህም አላቸው ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ አላቸው። ልብ በሉ፣ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። ይህ የተነገረው በዘመነ ሐዋርያት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከነሱ ጋር እያለ ነው። ነገር ግን ለሐዋርያት የተሰጠው ስልጣን፣ ለሐዋርያት የተሰጠው ተስፋ፣ ለሐዋርያት የተሰጠው የእግዚአብሔር ቃል እስከ ዕለተ ምጽአት ድረስ ይሰራል። ልብ በሉ ወገኖቼ። ነገር ግን አለ የእባቡን መርዝ ስለሻራችሁት፣ አጋንንትን ስላወጣችሁት፣ በሽተኛን ስላወጣችሁት፣ በሽተኛን ስላዳናችሁት፣ የእባቡን መርዝ መርዞ እንዳይገድል ስለሻራችሁት፣ ጊንጡን ስለረገጣችሁት፣ ደስ አይበላችሁ ብሏቸዋል። ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም አለ። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ ይላል። ይሄ ነው ትልቁ ነገር ወገኖች። ስማችሁ በሰማያት በማይፋቀው መዝገብ በመንግሥተ ሰማያት ስለተጻፈ በዚህ ደስ ይበላችሁ። ደስ ይበላችሁ ወገኖች፣ ስማችሁ በመንግሥተ ሰማያት ስለተጻፈ ወለተ ሥላሴ ወለተ ማርያም እህተ ማርያም ጸጋ ሥላሴ ገብረ ማርያም ኃይለ ገብርኤል ተብሎ ስማችሁ በመንግሥተ ሰማያት ስለተጻፈ ደስ ይበላችሁ። ይህን ነው የሚለን የእግዚአብሔር ቃል ወገኖች። በዚህ የምታደርጉት ታምራት በዚህ ሰይጣን ስለወጣላችሁ፣ ድዊ ስለፈወሳችሁ፣ የእባቡን መርዝ ስለሻራችሁ፣ ጊንጡን ስለረገጣችሁ፣ ይህን ኃይል እንድታደርጉ የሰጠኋችሁ እኔ ነኝ ይላል። የማቴዎስ ወንጌል ምዕራፍ 10 ቁጥር 7 ጀምራችሁ አንብቡ። ለሐዋርያት ሲሰጣቸው
ፈውሱ ድውያነ፣ አንሱ ሙታነ፣ የታመሙትን ፈውሱ፣ አድኑ፣ ሙታንን አንሱ፣ ለምጻሞችን አንጹ። ስልጣን ይህን የምታደርጉበትን ስልጣን ሰጥቻችኋለሁ ዳል ሰማያዊ ስልጣን፣ በገንዘብ የማይገዛ ስልጣን። ወገኖቼ የእባብን መርዝ የሚሽር ስልጣን። አዎ የሰዎችን ኃጢአት በደል የሚደመስስ ስልጣን፣ ልጅነት የሚያስገኝ ስልጣን። ይህን ሁሉ ሰጥቻችኋለሁ፣ ነገር ግን አጋንንትን ስላወጣችሁ አጋንንት አወጣን አጋንንት ስለወጣልን ብላችሁ እንዳትኮሩ፣ ትዕቢት እንዳይዛችሁ ና ያላቸው። ትዕቢት እንዳይዛችሁ በውዳሴ ከንቱ ተጠልፋችሁ እንዳትወድቁ። ወገኖቼ እናስተውል። ዛሬ ብዙ ሰዎች በትዕቢት ነው የወደቁት፣ በትምክህት ነው የወደቁት። ትዕቢት ያሳድራል ዲያብሎስ። አንድ አጋንንት አውጥቶ አንድ ሰው ስለዳነ ብቻ ጮሆ ስለወጣ ብቻ ያንን በሚዲያ እየቀረጹ ልክ ትልቅ ነገር። አጋንንት ማውጣት እኮ ወገኖቼ ትልቅ ነገር አይደለም። የሚያወጣው የእግዚአብሔር ኃይል ነው፣ የእግዚአብሔር ስም ነው። በአብ በወልድ በመንፈስ ቅዱስ ውጣ ከተባለ ይወጣል። አጋንንት በዛ ሰው ብቻ አይደለም፣ የራሱ የሰውየው እምነትም ይጠይቃል። እምነት ያድናል። የታማሚው እምነት ያድነዋል። ወገኖቼ ስለዚህ ስማችን በመንግሥተ ሰማያት ስለተጻፈ በማይፋቆ መዝገብ ስለተጻፈ ደስ ሊለን ይገባል ወገኖቼ፣ እንጂ ቅዱሳን ሐዋርያትን ደቀ መዛሙርቱን ትዕቢት እንዳይዛቸው እኛ እኮ አጋንንት ወጥቶልናል፣ አጋንንትን እያሳደድን ነው። እኛ እኮ የታመመውን ሰው እያዳን ነው፣ ለምጻሙን እያነጻን ነው ብለው ትዕቢት እንዳይይዛቸው። ይሄ ስለተደረገላችሁ ደስ አይበላችሁ። ይልቁንስ ደስ ሊላችሁ የሚገባው ስማችሁ በሰማይ ስለተጻፈ፣ በሰማይ መዝገብ ስለተጻፈ ደስ ሊላችሁ ይገባል ያለውን ኃይለ ቃል አባታችን ለደቀ መዝሙራቸው አስተምረውታል፣ በተግባርም አሳይተውታል ማለት ነው። ስለዚህ አማኝ የሆነ ሰው ያመነ ሰው ወገኖቼ ይህንን ማድረግ ይቻለዋል፣ ይቻለዋል። ያለ እምነት እግዚአብሔርን ማስደሰት አይቻልም ነው ያለ ቅዱስ ጳውሎስ የዕብራውያን መልእክት ምዕራፍ 11 ቁጥር 6 ላይ። ያለ እምነት እግዚአብሔርን ማስደሰት አይቻልም። በእምነት ነው እግዚአብሔርን የምናስደስተው ወገኖቼ፣ በእምነት መጀመሪያ። አንድ ክርስቲያን በእምነት የጸና መሆን አለበት፣ ሃይማኖተኛ መሆን አለበት። በእምነት ከጸና ታምራት ያደርጋል፣ ታምር ይሰራል። እና በእምነት መጽናት ያስፈልጋል። ስለዚህ በአብ በወልድ በመንፈስ ቅዱስ ስም ከተባረከ መርዙና መድኃኒቱ ሁሉ ይሻራል ብለው ለደቀ መዝሙራቸው ለአባ ዘሩፋኤል አስተማሩት ይላል ጻድቁ። ይህንን በተግባር አሳዩት። ስለዚህ የዲያብሎስ መርዝ ተሻረ ማለት ነው። የዲያብሎስን መርዝ ወገኖች የምንሽረው አሁን በጾም ነው። በእምነት እናንተ ስትጸኑ የዲያብሎስን መርዝ ትሽራላችሁ። ይሄ ዛሬ ወገኖች፣ ዛሬ በዓለማችን ላይ የተዘራው እኮ የዲያብሎስ መርዝ ነው።
ዲያብሎስ የተፋው ጥፋት እኮ ነው። ዛሬ ወገኖቼ ዓለም ተጨንቆ ተጠቦ ዛሬ ጠቢባን የሆኑ ሰዎች ጥበባቸው ጠፋ። ኃያላን የሆኑ ሰዎች ኃይላቸው ደከመ። በመሳሪያቸው በእውቀታቸው ባላቸው መሳሪያ ብዛት የሚኮሩ የነበሩ ሰዎች ዛሬ ኃይላቸው የለም፣ ደክሟል። ጥበበኞች፣ ፈላስፋዎች፣ ጠቢባን ነን ብለው በጥበባቸው ሰማይ የደረሱ ልባቸው ሰማይ የደረሰው ዛሬ የለም፣ ሞሽሯል። ወገኖቼ ዲያብሎስ ዛሬ መርዙን በዓለም ላይ ረጭቷል። ዲያብሎስ ዛሬ መርዙን በዓለም ላይ ተፍቷል። ዲያብሎስ ዛሬ መርዙን በዓለም ላይ በሰው ሰው ለተባለው ሁሉ የሃይማኖት አባት ነው አላለ? ነገስታት ናቸው አላለ? አረጋዊ ነው አላለ? ወጣት ነው አላለ? ሕፃን ነው አላለ? ትንሽ ነው አላለ? ትልቅ ነው አላለ? በሁሉም ሁሉ ሰው የተባለውን ሁሉ እያደነ የሚነድፍ መርዝ ረጭቷል ዲያብሎስ። በማዕድ የምትመሰለው ዓለም ናት ወገኖች። ዲያብሎስ በማዕዳቸው ላይ መርዙን እንደተፋ በዓለም ላይ ተፍቷል ዛሬ። ይህን መርዝ ምንሽረው በእግዚአብሔር ቃል ነው ወገኖች። ይህ መርዝ የሚሻረው በጾም በጸሎት ነው፣ በእምነት ነው። በእምነት ስንጸና ነው፣ ንስሐ ስንገባ ነው፣ ወደ እግዚአብሔር ስንመለስ ነው ወገኖቼ። ይህ መርዝ የሚሻረው በአብ በወልድ በመንፈስ ቅዱስ ስም ስናምን፣ በእምነታችን በሃይማኖታችን ስንጸና ይህን መርዝ መሻር እንችላለን። የተበተነውን መርዝ፣ የተረጨውን መርዝ፣ የተተፋውን መርዝ በዓለም ላይ ይሄ መርዝ እንዳይጎዳን ወገኖች እንጠንቀቅ። ቅዱሳኖቹን እኮ አልጎዳቸው። ለምንድን ነው? አማኞች ናቸዋ። በእግዚአብሔር ይታመናሉ። ይጸልያሉ። ስለዚህ ወገኖች እምነታቸው፣ ሃይማኖታቸው በአብ በወልድ በመንፈስ ቅዱስ ስም ብለው ሲባርኩት መርዙ ጠፋ። ይሄ ዲያብሎስ የረጨውን መርዝ እግዚአብሔር ያጥፋልን ወገኖቼ። እያንዳንዳችንን እንዳይነድፈን እንጠንቀቅ። እያንዳንዳችንን እንዳይወጋን እንጠንቀቅ። እያንዳንዳችንን ነጥሎ እንዳይወጋን እንጠንቀቅ። ህብረት ይኑረን፣ አንድነት ይኑረን፣ እምነት ይኑረን፣ ሃይማኖት ይኑረን። ከቅዱሳን አባቶቻችን የምንማረው ይህን ነው ወገኖቼ። ይህን መርዝ እንዴት እንንቀለው? የዲያብሎስን መርዝ ይህን መርዝ ማጥፋት የምንችለው ወገኖቼ፣ መሻር የምንችለው በጾም በሃይማኖት ስንጸና፣ በጾም ስንጸና፣ በትህትና፣ በፍቅር፣ ንስሐ በመግባት በመጸለይ፣ ተግቶ በመጸለይ፣ በእያንዳንዳችን ህይወት ላይ መርዙ እንዳይሰራጭ፣ መርዙ እንዳይወጋን፣ መርዙ መርዞ እንዳይገለን መጠንቀቅ ያስፈልጋል። መጸለይ ያስፈልጋል። ንስሐ መግባት ያስፈልጋል ወገኖቼ። ይህን ነው የምንማረው። ዲያብሎስ ዛሬ መርዙን ረጭቷል። ይሄ መርዝ መነሳት አለበት። ይሄ መርዝ መሻር አለበት። ዛሬ ዓለምን ያጨናነቀው መርዝ ነው፣ የዲያብሎስ መርዝ ነው፣ የዲያብሎስ ትፋት ነው። ዓለም መመለስ አለበት ወደ እግዚአብሔር።
ወደ እግዚአብሔር መመለስ ሰው የተባለው ሁሉ ዛሬ በአንድነት ሆኖ እግዚኦ ብሎ ወደ እግዚአብሔር መመለስ አለበት። ባለፈው እንኳን ጊዜ ያላያችሁ ወገኖች፣ አንዳንድ ሰዎች እንኳን በሚዲያ ላይ የሃይማኖት አባቶች፣ የመንግስት ኃላፊዎች፣ አቤት እንደው እግዚአብሔር ይታዘበን ይሆን ወገኖች? የሃይማኖት መሪዎች፣ የተለያየ ሃይማኖት መሪዎች፣ የተለያየ የባለስልጣኖች ስመ እግዚአብሔር ተጠርቶ እኮ ወገኖች ፓርላማ ከሚባለው ቦታ ላይ እኮ የእግዚአብሔር ስም ተጠርቶ እኮ ተስቆበታል። እግዚአብሔር ላይ እኮ ሰዎች ተሳልቀውበታል። በሀገራችን ላይ ባለፈው ጊዜ ግን ስለ ኮረና ብለው በአንድነት ተሰብስበው የመንግስት ባለስልጣኖች እየጸለዩ ነው ተብሎ የሆነ ጊዜ አይተነው ነበረ። እግዚአብሔር ይታዘባቸው ይሆን? እግዚአብሔር ቀርቶ ወገኖች እኛም ታዝበናቸዋል። አዎ፣ ሰው ለምንድን ነው ልቡ የደነደነው? ወደ እግዚአብሔር ማይመለስ ማይጸልይ ፍጡር አይደለም እንዴ? ስልጣን ስላለው ስልጣን ቁንጮ ላይ ስለተቀመጠ ምንድን ነው? ስልጣኑን የሰጠው ማን ነው? እግዚአብሔር እኮ ነው። ስልጣኑን የሰጠው እግዚአብሔር መሆኑንማ አሁን ይኸው ተረዳ። አሁን አወቀ። አሁን ተረዳ። ከሱ በላይ ባለስልጣን አለ። ሁሉን ማድረግ የሚቻለው እግዚአብሔር አለ። እጁን እግሩን ሰብስቦ ቁጭ አለ። አሁን እቤቱ ተሰብስቦ ቁጭ አለ። አሁን አዎ ወገኖቼ፣ ከባድ ነው፣ ከባድ ነው። ስለዚህ ወደ ቅዱሳን አባቶቻችን እንጠጋ ወገኖቼ። አሁን ልላችሁ የምፈልገው ወደ ቅዱሳን አባቶቻችን እንጠጋ፣ እንወቃቸው፣ ታሪካቸውን እንወቅ፣ እንረዳ። የሀገራችን ቅዱሳን ናቸው እነዚህ፣ ኢትዮጵያውያን ቅዱሳን ናቸው እነዚህ። አዎ ሀገራችን ላይ ዛሬም በአጸደ ነፍስ ሆነው ለሀገራቸው ለወገናቸው የሚጸልዩ በረከታቸው ያልተለየ ረድኤታቸው ያልተለየ ጸጋቸው ያልተለየ ስማቸው እየተጠራ መታሰቢያቸው እየተደረገ ያሉ ቅዱሳን ናቸው። ቅድም መጨረሻው ላይ የጻድቁ ቃል ኪዳን ላይ ምንድን ነው ያየ ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን ከሰጣቸው በኋላ ለጻድቁ እንኪያስ አሉ፣ ልመና ሲለምኑ ይችን ቦታ ባርክልኝ አሉ ብለው እንደ መሶብ ከራሳቸው ላይ ምድሪቱን ተሸከሙ ይላል። ዋልድባን ምድር እኮ ነው። ክብር ምስጋና ለሱ ይሁን ወገኖች። በጸጋ በተሰጣቸው ይችን ቦታ እንደ መሶብ ተሸከሟት። ይችን ቦታ ባርክልኝ፣ መጥቶ የተቀበረባት መጥቶ በጸሎት የተማጸነባት ሙቶ እንኳን መጥቶ የተቀበረውን ሰው ኃጢአት እንኳን ቢኖርበት እንድትምርልኝ፣ ይችን ምድር ባርክልኝ፣ የአንተ በረከት ረድኤት እንዲያድርባት በዚች ምድር ብለው ምድሪቱን እንደ መሶብ አንስተው አስባረኳት ይላል። ተመልከቱ እንግዲህ ወገኖች፣ የሰውን ልጆችማ ተመልከቱ። ቅዱሳን ፍቅራቸው የሰውን ልጆችማ ማርልኝ፣ ይቅር በልልኝ ብለው የሚጸልዩ አባቶቻችን እነዚህ ናቸው። ይህን መርዝ የተረጨውን መርዝ ወገኖች፣ በዓለማችን ላይ ያለውን መርዝ ቅዱሳን አባቶቻችን ናቸው ማንሳት የሚችሉት። እንመናቸው፣ እንወቃቸው፣ እንከተላቸው፣ በቃል ኪዳናቸው እንጽና፣ በጸሎታቸው እንተማመን። ይህን መርዝ እርግጠኛ ነኝ ያነሱታል። ይህ መርዝ እንዳይሰራጭ በሀገራችን ላይ ያደርጉታል ቅዱሳን አባቶቻችን። እኛ ችሎታውም አቅሙም የለንም ወገኖች።
ስለዚህ ጸሎታችን መሆን ያለበት ይሄ ነው። አማኝ የሆነ ሰው መርዝ አይገለው። አማኝ የሆነ ሰው ነው የምላችሁ። አሁን እኛ በጥርጥር ያለን ሰዎች ደግሞ መርዝ እስቲ ልሞክር እንዳትሉ ደግሞ። አዎ የዋህነት ነው ይሄ ወገኖቼ፣ የዋህነት ነው። አንድ አባት አንድ ቀን ሲያስተምሩ ዋሉ ይባላል። በዚህ በቅርብ ጊዜ ነው ያረፉት እና በአንድ ገዳም ነው እና ትልቅ አባት ናቸው። በጣም ብቃት ላይ የደረሱ አባት ናቸው እና አካባቢው ምዕመናን የገዳማውያን ብቻ የሚኖሩት ሳይሆን ምዕመናን ዓለማውያንም የሚመጡት የሚሳለሙት እዛ ነው። ያስቀድሳሉ፣ ትምህርት ያስተምራሉ። እየወጡ ሲያስተምሩ አረፈዱና ከዛም በኋላ ሲያስተምሩ ውለው ምንድን ነው ነበረ ትምህርታቸው? ስጡ ይሰጣችኋል የሚል ነው። ስጡ ይሰጣችኋል የሚል ነው እና በኋላ ይህ ቃል በሉቃስ ወንጌል ምዕራፍ 6 ቁጥር 36 ላይ ያለ ኃይለ ቃል ነው። የሉቃስ ወንጌል ምዕራፍ 6 ቁጥር 36 ላይ አባታችሁ ሩሩ እንደሆነ ሩሩዎች ሁኑ የሚል ነው እና ሩሩዎች ሁኑ ብለው ስጡ ይሰጣችኋል እያሉ ያስተምራሉ። እና አንድ የዋህ እናት ሰሙና አሁን በሳቸው አረዳድ ማለት ነው፣ በሳቸው አረዳድ ያላቸውን ነገር በሙሉ ሰጥተው እየጠበቁ ያሉት ደግሞ ለማግኘት ነው። ልብ በሉ አሁን እኒህ አባት ሲያስተምሩ አረፈዱ። እኒያ እናት ደግሞ ቤታቸው ሄዱና ቤት ውስጥ የነበረው ንብረት በሙሉ አውጥተው አደሉ ለነዳያን። እህሉንም ልብሱንም በሙሉ ያለውን ነገር ሰጡና ቁጭ አሉ። በኋላ በሳምንቱ እኒህ አባት ወጥተው ሲያስተምሩ ይህንን ትምህርት ከሳምንት የቀጠለውን ደግሞ እንማማራለን ስጡ ይሰጣችኋል ብለው ሲናገሩ እጃቸውን አወጡን። ያ ሴትዮ አንተ ውሸታም ቄስ፣ ባለፈው እንደዚህ ብለህ ስጡ ይሰጣችኋል ብለህ እንዳለ በሙሉ ያለኝን ሁሉ ሰጥቼ ይኸው ባዶዬን ቀርቻለሁ፣ አንተ ውሸታም ቄስ አሉ ይባላል። እና ይሄ ምንድን ነው? ከግንዛቤ እጥረት ነው ወገኖቼ። አሁን ዕለቱን ሰጥተን ዕለቱን ደግሞ እግዚአብሔር ይሰጠኛል ብለን የምንጠብቅ ከሆነ እግዚአብሔር የሚሰጠን ነገር እኮ ወገኖቼ እኛ አናውቀውም። ብዙ ነው፣ ብዙ ነገር ነው የሚሰጠን፣ ብዙ ነገር ነው የሚሰጠን እግዚአብሔር። የእሱ ስጦታ ብዙ አይሰፈርም። እኛ የምንሰጠው ነገር ነው የሚለካው፣ የሚሰፈረው፣ የሚቆጠረው እንጂ እግዚአብሔር የሚሰጠን ነገር አይሰፈርም፣ አይቆጠርም። ወገኖቼ ይሄ ነው አይባል፣ አይመዘንም። የእግዚአብሔር ስጦታ ብዙ ስጦታ ሰጥቶናል። እኛ ራሳችን የተገኘነው ወገኖቼ እንደዚህ አልገ ፍጠር ብለን ነው፣ ሊያርገ ስራይ ብለን ነው። እንዲህ ብሎ የተፈጠረ ሰው የለም። ያስገኘን በመዳቦቹ የቀረጸን በእጆቹ ያበጃጀን እሱ እኮ ነው እግዚአብሔር። ስለዚህ ግንዛቤ ሊኖረን ያስፈልጋል ወገኖቼ። ስጡ ስንባል፣ አዎ መጽቱ ስንባል፣ ርኅራኄ ይኑራችሁ ስንባል ግንዛቤ ሊኖረን ያስፈልጋል። የምንማረው ትምህርት ግንዛቤ ሊኖረን ያስፈልጋል ወገኖቼ። ስለዚህ በዚህኛው ዓለም የወዲያኛውን ዓለም ለውጠው ነው የሚኖሩት። የወዲያኛውን ዓለም በዚህኛው ዓለም ለውጠው ይኖራሉ። ቅዱሳን የሚኖሩት ኑሮ እዚህ ሁነው በሰማይ መኖር ማለት ነው።
እና ይህንን ነው ከአባቶቻችን የምንማረው። ሌላው ጻድቁ እንግዲህ አባታችን ራእየ ዮሐንስን ወንጌለ ዮሐንስን ያደርሱ ነበረ ነው የሚለው። ወንጌለ ዮሐንስንም ይጠቅሳል። ራእየ ዮሐንስን ወንጌለ ዮሐንስም የቅዱስ ዮሐንስ መጽሐፍ ነው። ይህንን በሚያደርሱበትና በሚጸልዩበት ጊዜ ይላል ቅዱስ ዮሐንስ ወደ እርሳቸው እየመጣ የራእዩን መጽሐፍ ይተረጉምላቸው ነበር። ትርጉሙን ይተረጉምላቸዋል። ይሄ ማለት ይህ ነው፣ ይሄ ማለት ይህ ነው። ራእዩ እንደምታውቁት ከበድ ያለ ነው ትርጉሙ። ገና ብዙ ያልተፈጸሙ እንትኖች አሉት። ይሄ ማለት ይህ ነው እያለ ቅዱስ ዮሐንስ በራእይ እየተገለጸ ይተረጉምላቸው ነበር ይላል። ስለዚህ ከዚህ በኋላ ቅዱሳን መላእክት ያገለግሏቸው ነበር። ባለፈው ብያችኋለሁ፣ ቅዱሳን መላእክት እግዚአብሔርና ሰውን የሚያገለግሉ የሰውን ልመና፣ ጸሎት፣ ጥበቃ ከሰው የማይለዩ ናቸው። የሰውን ልመና፣ ጸሎት ወደ እግዚአብሔር፣ የእግዚአብሔርን ቸርነት፣ ምሕረት ወደ ሰው የሚያገለግሉ በሰውና በእግዚአብሔር፣ በእግዚአብሔርና በሰው መካከል የሚያገለግሉ ናቸው። ነገር ግን ባለፈው እንዳልኳችሁ ለቅዱሳን ሲገለጹ ደግሞ የተግባር ስራም እያሰሯቸው ነው። አሁን ቅዱስ ሚካኤል ለምሳሌ አንድ አባት ሌላ መለኩሴ ይመሰልና እሱን ተመስሎ ውሃ ሲቀዳ ይታያል። ለምን? ውሃ ሂዶ እንዲቀዳ እኔ አባት ውሃ ሂዶ እንዲቀዱ ውሃ እንዲያመጡ የሆነ ነገር ለሆነ መለኩሴ መስሎ ቁጣሮ ይዞ ለምሳሌ ሲሰግድ ጸሎት ሲያደርግ ይታየዋል። ይሄ ማለት ነው የሰዓት ጸሎት እያስተማረ ሲያስተምር ማለት ነው። እና ስለዚህ አሁን እኛ በአጠቃላይ ከቅዱሳን መላእክት ከቅዱሳን የተማሩት ከቅዱሳን መላእክት ከእግዚአብሔር ተልከው እየመጡ መልእክት ይዘው እየመጡ ቅዱሳን ደግሞ ከነሱ ተማሩ። እኛ ደግሞ ከቅዱሳን መማር አለብን፣ ከቅዱሳን እንማራለን ማለት ነው። ስለዚህ ይህንን ይራዷቸው ነበረ። አንዳንድ ጊዜ በተለያየ ነገር፣ አንዳንድ ጊዜ ደግሞ በተለያየ ነገር እየተገለጹ መላእክት ያገለግሏቸው ነበረ። ሁላችንን ያገልግሉን ወገኖች። ዛሬ ተጨንቀናል። ዛሬ የሚያረጋጋን መልአክ ያስፈልገናል። የሚያረጋጉን አባቶች ያስፈልጉናል ወገኖቼ። ዛሬ ቀኑ የጨለመባቸው ወገኖቻችን ብዙዎች ናቸው። ዛሬ ማጥ የሆነባቸው ምጥ የሆነባቸው ዛሬ መኖር በዚች ዓለም መኖር ራሱ ያስጠላቸው ሰዎች በዓለማችን ብዙዎች ናቸው ወገኖቼ። በጣም አስቸጋሪ ጊዜ ነው። ሰው መተሳሰብ የጠፋበት፣ መረዳዳት የጠፋበት፣ ጭካኔ የበዛበት፣ የጭካኔው ውጤት ደግሞ እያየን ነው ወገኖቼ። የጭካኔው ውጤት እያየን ነው። ሰው የዘራውን ነው የሚያጭደው። አዎ ጭካኔያችን በዛ፣ የሰው ጭካኔ በዛ፣ ርኅራኄ በዛ። አዎ ጭካኔ ርኅራኄ ጠፋ፣ ጭካኔው በዛ። ውጤቱ ደግሞ ያው ምህሩን እያጨደ ነው ዓለም ዛሬ። ዓለም ጭካኔ በዛባት፣ አሁን ደግሞ ምህሯን እያጨደች ነው ወገኖቼ። ስለዚህ ቅዱሳን መላእክት ለቅዱሳን አባቶቻችን፣ እኛ ደግሞ ከነሱ መማር ከቅዱሳን አባቶቻችን መማር ያስፈልገናል ወገኖች። ዛሬ የሚደግፉን አይዞሽ ልጄ፣ በርቺ ልጄ፣ ጸሎተኛ ሁኝ ልጄ፣ ጾመኛ ሁኝ ልጄ፣ የት ጠፋሽ ልጄ የሚለን አባት ያስፈልገናል ወገኖቼ። እንዲህ እንዲህ የሚሉን አባቶች ዛሬ እያነሱብን ነው፣ እየጠፉብን ነው። አዎ ቅዱሳን አባቶቻችን ያስፈልጉናል። አባቶቻችን መስቀሉን ይዘው ቃሉን ሲናገሩ፣ ቃሉን ሲያስተላልፉ፣ ናዘው ጸሎተ ፍታት አድርገውልን ንስሐ ሰጥተውን እግዚአብሔር ይፍታሽ ልጄ፣ እግዚአብሔር ይፍታ ልጄ ሲሉን ወገኖቼ እንጽናናለን፣ እንበለታለን።
መንፈሳዊ ጉልበት ይኖረናል። በአምልኮት እንጸናለን፣ እንበረታለን ወገኖቼ። ስለዚህ እንዲያሉ መልአኩ ጻድቁን ረዳቸው ይላል፣ አገለግላቸው ይላል። ዛሬም እኛ የተጨነቅነውን ወገኖቼ፣ ዛሬ ያልተጨነቀ ሰው የለም። ያስፈልጉናል ወገኖቼ። እንጸልይ። ስንጸልይ ነው የሚረዳን መልአክ የሚመጣው። ስንጸልይ ነው አባቶቻችን በረድኤት በጸጋ ቀርበው አይዞሽ ልጄ፣ አይዞህ ልጄ የሚሉን። ነገር ግን በምክንያት ቃሉን እያገኘን ነው፣ ቃሉን እየሰማን ነው። እግዚአብሔር ምክንያት አለው ወገኖቼ። ምክንያቱ ወገኖቼ እኛን ስለሚፈልገን ነው። በተለያየ ነገር ቃሉን ያስተላልፋል እግዚአብሔር። የመዳን ለመዳናችን ምክንያት አለው እግዚአብሔር። ለመዳን ደግሞ እኛ ዝግጁዎች መሆን አለብን። ንስሐ ለመግባት ወደ እግዚአብሔር ለመመለስ ጸሎተኛ ለመሆን ዓለምን ለመናቅ ኃጢአትን ለመናቅ ኃጢአትን ለመጸየፍ ዝግጁዎች መሆን አለብን። ስለዚህ ዛሬ የሚያጽናኑን አባቶቻችን፣ የሚያጽናናን መልአክ፣ የሚደግፈን መልአክ ያስፈልገናል። ስለዚህ ስንጸልይ ነው፣ በጸሎት ስንበረታ ነው። ከነሱ እንማር፣ ከአባቶቻችን እንማር። ሃይማኖቶቹ አባቶቻችን፣ ከጠንካሮቹ አባቶቻችን፣ በእምነት ከጸኑት አባቶቻችን መማር አለብን። ከዚህም በኋላ መላእክት ያገለግሏቸው ነበር። የተለያየ ስራዎችን ያሳዩቸው ነበር። ተመልከቱ፣ እንዴት ደስ ይላል ወገኖቼ። ከዚህም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ይጎበኛቸው ዘንድ ወደ እርሳቸው መጣ ይላል። ወደ ሁላችንም ይምጣልን ወገኖቼ። ግን እግዚአብሔር ሊጎበኘን ይመጣል። ሲመጣ ግን ወገኖቼ ባዶአችንን ይዘናል፣ ስንቅ፣ የሃይማኖት ስንቅ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይጎበኛቸው ዘንድ ይላል ወደ እርሳቸው መጣ ይላል። ወደ እያንዳንዳችን ህይወት ይምጣልን ወገኖቼ፣ ይጎበኘን ዘንድ፣ ከበሽታችን ሊፈውሰን ዘንድ፣ ከሐዘናችን ሊያጽናናን ዘንድ፣ በሃይማኖት ብርቱዎች እንድንሆን ዘንድ ይጎበኛቸው ነበረ። ወደ እሳቸው ይመጣ ነበር። ወደ ሁላችንም ይምጣልን ወገኖቼ፣ ይምጣልን ወገኖቼ። ያ ሲሆን ነው በሃይማኖት ብርቱዎች የምንሆነው፣ በሃይማኖት ጠንካሮች የምንሆነው፣ ሰይጣንን ድል ምንነሳው። እሱ በበረከት ይምጣል፣ እሱ በጸጋ ይምጣል፣ እሱ በበረከት ይምጣል፣ እሱ በጸጋ ይምጣል፣ እሱ በረድኤት ይምጣል። ስለዚህ ወገኖቼ እንግዲህ ትናንት የዋልድባን ታሪክ ባጭሩ ሰፋ አድርጌ ስለነገርኳችሁ ያን ይመስላል። የጻድቁ ረድኤት በረከት ይደርብን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ቅዱሳን እንዲህ እያለ ይጎበኛችኋል። ከእግዚአብሔር ጋር ከእሱ ጋር በእምነት ስለሚኖሩ ነው ወገኖቼ። ስለዚህ በእያንዳንዳችን ሕይወትም እግዚአብሔር ሊጎበኘን ይፈልጋል። ግን የሚጎበኝ ሕይወት አለን ወይ? የሚጎበኝ አካል አለን ወይ? የሚጎበኝ የንስሐ ሕይወት አለን ወይ? እግዚአብሔር ይጎበኛል እኮ። እግዚአብሔር ይጎበኘናል፣ ሁላችንንም ይጎበኛል። ስንጎበኝ ስንጠየቅ ግን በሃይማኖት ጸንተሻል፣ ንስሐ ገብተሻል፣ ቅዱስ ሥጋዬን በልተሻል፣ ክቡር ደሜን ጠጥተሻል፣ ካህን ሰጥቼሻለሁ፣ ቤተ ክርስቲያን ሰጥቼሽ ነበር፣ ካህን ሰጥቼሽ ነበር፣ የሚናዝዝሽ የሚያገለግልሽ ቤተ ክርስቲያን ሰጥቼሽ ነበር፣ ተገልግለሽበታል ብሎ ይጠይቃል እግዚአብሔር ወገኖች። እግዚአብሔር እንደዚህ ብሎ ከመጠየቅ እግዚአብሔር ይጠብቀን ወገኖች። ስለዚህ የሃይማኖት ቁመና ይኑረን፣ የእምነት ቁመና ይኑረን ወገኖቼ።
ይሄ ነው የሚያስፈልገን ከኛ። ይሄን ካደረግን እባቡን መርዙን መርዙን እንሽረዋለን። በዓለማችን ላይ የተዘራውን የተተፋውን መርዝ እንሽረዋለን። የአባቶቻችን ቅዱሳን ጸሎት ይሽረዋል። ስለዚህ መተማመን ያስፈልጋል። የእነ አቡነ ሀብተ ማርያም፣ የእነ አቡነ ተክለ ሃይማኖት፣ የእነ አቡነ ሳሙኤል፣ የእነ አቡነ አረጋዊ፣ የእነ አቡነ ተስፋ ስላሴ፣ የእነ አቡነ ተስፋ ሐዋርያት፣ የእነ አቡነ ዜና ማርቆስ ቅዱሳን፣ የእነ አቡነ ያሰይ፣ የእነሱ ጸሎት ይጠብቃል። እየጠበቀን ያለው ወገኖቼ፣ አገራችን አሁንም በረድኤት በበረከት ያለችው የቅዱሳኑ ጸሎት ነው፣ የእነሱ ጸሎት ነው፣ የእነ አቡነ ሐና ድንግል ጸሎት አጽማቸው እየጠበቀ ያለው፣ የእነ ቅድስት ክርስቶስ ሠምራ ጸሎት አጽማቸው እየጠበቀ ያለው። ወገኖቼ፣ ይህን መርዝ የሚነቅለው የቅዱሳኑ ጸሎት ነው። እንወቃቸው፣ ቦታቸውን እንጎበኝ፣ መካነ ቦታቸውን፣ የቅድስና ቦታቸውን፣ ቃል ኪዳን የተቀበሏቸው ቦታቸውን እንጎበኝ። ወገኖቼ ዛሬ በጸጋ በእምነት እንጎበኝ፣ ወደ አገር ቤት ስንሄድ ደግሞ በአካል ሂደን መጎብኘት፣ ማወቅ፣ ጸበሉን መጠጣት፣ እምነቱን መቀባት፣ ሂዶ ንስሐ ገብቶ ገዳማቱን ጎብኝቶ መምጣት ያስፈልጋል። ይሄ ሲሆን ነው ወገኖቼ። ስለዚህ እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ዛሬ የአባታችን የአቡነ ሳሙኤል ዘዋልድባን ነው ያየነው። ሰባት ሳሙኤሎች በዚህ አጋጣሚ እናያለን ብለናል። አንደኛው ነብዩ ሳሙኤል ነው። ያው እንዳየነው እንቁጠረው፣ እናንተ ታነቡታላችሁ ብዬ ነው ያለፍኩት። የታወቀ በመጽሐፍ ቅዱስ ላይ ያለ ስለሆነ ነው። ስድስቱን ሳሙኤሎች እናያለን ቀጥለን። ነገ የምናየው ሳሙኤል ዘውገግ ሳሙኤል ዘውገግን እናያለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። የጻድቁ የአባታችን የቅዱሳን የአባቶቻችን ጸሎት ረድኤት አይለየን። አሜን።